ስሜ ዮርዳኖስ ጌታቸው ይባላል። የመጣሁት አዲስ አበባ ከአዲስ አበባ ቤተል ከሚባል አካባቢ ነው። የምወዳደረው በድምጽ ነው። በእንግሊዘኛ ዘፈን ነው የምወዳደረው። ከእግዚአብሔር ፍቃድ ጋር እንደማሸንፍ ተስፋ አድርጋለሁ። I let it fall, my heart, and as a failure used to claim it. It was dark, and I was over, until you kissed my lips and you saved me. My hands feel strong, but my knees were far too weak to stand in your arms without falling to your feet. But there's a side to you that I never knew, never knew. All the things you'd say they were never true, never true. In the games you play, you would always win, always win. But I set fire to the rain, watched you burn as I touched your face. When it burns while I cry, cause I heard you screaming out your name, your name. ጥሩ ነው አረዳድሽ ብዬ አስባለሁ። የትምስ ከፍታ ግን አሁን በዚህ ቮሊዩም ከሆነ የምትጫወቺው ጥሩ አይመጣም። አንደኛው እሱ ነው። ሁለተኛው አንዳንድ ማረፊያ ቦታዎች በደንብ የምትጠራጠሪያቸው ልክ ሲያርፉ እጥፍም ይሉ ደርሰሽ ባቸው ስታበቂ ነክተሻቸው ስታበቂ እርግጠኛ ያላሰረፍሻቸው ኖቶች ናቸው የሚሰሙት። አንዳንድ ቦታ ላይ ዘፈኑና አንቺን ማወዳደር ሳይሆን በደንብ በትክክል መስራት አለ መስራትሽን ዝም ብሎ በጆሮ ለሚሰማ ሰው ራሱ እነዚህ የኖት ጓጋዎች በጣም ቦታ መሰጠት መቻል አለባቸው። ኖቶቹ በትክክል ቦታ እንዲያገኙ ያስፈልጋል። እሱ ነው የኔ ሐሳብ እንጂ በተረፈ የሰማሁት ነገር እንደ ጅምር ጥሩ ነው። የማን ሙዚቃ ነው ይሄ? የአዴል። እሺ ምን አንተ አደንቅላታለሽ? ድምጿና ኃይሏን አይደለ? በጣም የሚታወቀ እሷ ድምጽ በኃይል ነው አይደል? እና ብዙ ሽልማትም አገኘች። አሁን በጣም ጥሩ ድምጽ አላት ከሚባሉ ሴቶች ውስጥ ነችና እሱን ዋናውን የምታደንቂው ነገር ግን አላገኘሽውም አንቺ። በደንብ እሷ ኃይል ያለው ድምጽ ከፍታው ወደ ላይ ወጣ ምናምን የምትሰራውና ጥሩ ነው ምርጫሽ። ከትልቅ መጀመር ጥሩ ነው ሁሌ። ሌሎን ቀላሉን በጣም ያቀለለልሽ ስለሚመጣ ትልቁን ስትለማመጂና ግን መሰረታዊ የሆነው ነገር የኪ ወይም ይሄ የኖቶቹን ማዳመጥሽ ያስታውቃል እሱ ላይ። በፍጹም ግን ኃይል የለውም። ኃይል ከሌለው ደግሞ በቃ ትልቁን ነገር አትሽዋል። እሱ ትንፋሽ በደንብ ይፈልጋል። ሀረጎቹ መጨረስ ያለበት ቦታ ነው ሄዶ ርፍ ማለት ያለበት እንጂ በየመሃሉ ትንፋሽ ምናምን ስትወስጂ ጠር ያለበትን ስሜት ያጎርልብሻል ማለት ነው። ልጅነትሽ ግን ከዚህ በኋላ ለምምድ አድርገሽ እንደምትቀየሪ ተስፋለው ማለት ነው። በራሱ ድመሽ ልጅ ስለሆነ በደንብ በቃ ካሁን ጀምሮ በደንብ ለምምድ ብታደርጊ፣ ሙዚቃ ባለሙያ ጋር ብትሄጂ፣ ሙዚቃ ትምህርት ቤት ውስጥ ብትገቢ በደንብ መቀየር የሚችል ነገር አለሽና እንደምንም ይመጣናል እንደምንም።